እንኳን እሱዬን የመሰለ ወርቅ ባል እደግመዋለሁ። እንኳን እሱዬን የመሰለ የወርቅ ፍልቃቂ የሆነ ባል በህይወቴ ላይ ኖሮ ይቅርና ብቻዬንም ሆኜ ሲንግል ማመም ሆኜ ማሸነፍ የቻልኩ ሴት ነኝ። እንግዲህ ምንም ማድረግ አይቻልም። እግዚአብሔር ከላይ ሲሰጥ ነው። እንግዲህ እደግማለሁ። ሚስትነት በቤትሽ ውስጥ የምትነግሽበት፣ በፍቅርና በጥበብ ቤተሰብሽን የምትመሪበት ድብቅና ቅዱስ ዙፋን ነው። ዘቢባ ጎበዝ ድምፃዊ ነሽ። ይህንን ማንም ይመሰክራል። እርግጠኛ ሆኜ ነው የምነግርሽ። ሚስትነትና እናትነት ግን የሚወራ አይደለም፣ የሚኖር ነው። ፍቅርን የሚሰብኩ ብዙዎች ናቸው። ፍቅርን በተግባር የሚኖሩት ግን ጥቂቶች ናቸው። ፍቅር ግጥም አይደለም። ፍቅር ዜማ አይደለም። ፍቅር መስዋዕትነት የሚከፈልበት፣ በትዕግስት የሚታረስ፣ በይቅርታ የሚታረም የዕለት ተዕለት ህይወት ነው። ዘቢባ አንቺና ባለቤትሽ ፍቅርን ለዓለም የምታሳዩት በቃላት ሳይሆን በምትኖሩት ህይወት ነው። የሚወራ ፍቅር እንደ ጉም በኖ ይጠፋል። የሚኖር ፍቅር ግን እንደ አለት የጸና ነው። ሚስትነት በቤትሽ ውስጥ የምትነግሽበት፣ በፍቅርና በጥበብ ቤተሰብሽን የምትመሪበት ድብቅና ቅዱስ ዙፋን ነው። እዚህ ዙፋን ላይ አንቺ ንግሥት ነሽ። የምትሰጪው ፍቅር፣ የምታሳየው ትሕትና የማንም እይታ የማይደርስበት የግል ማንነትሽ ነው። ዘፋኝነት ደግሞ መድረክ ነው። የብርሃን የጭብጨባ መድረክ። መድረኩ ላይ ኮከብ ነሽ። ህዝብን ታስደስቻለሽ። ነገር ግን ኮከብነቱ ወደ ቤትሽ መግባት የለበትም። መድረኩ ሲያልቅ፣ መብራቱ ሲጠፋ ወደ ሚስትነት ዙፋንሽ ትመለሻለሽ። በቤት ውስጥ ዝነኛ ሳይሆን ሚስት ነሽ። እናትነት ከልጅሽ ጋር በደም የተገመደ፣ በማይበጠስ እትብት የተቆራኘ ዘላለማዊ ትስስር ነው። ታዋቂነት ግን እይታ ነው። ዛሬ የሚያይሽ ነገ ላያይሽ ይችላል። ዛሬ የሚያደንቅሽ ነገ ሊረሳሽ ይችላል። የታዋቂነት ብርሃን አላፊ ነው። የእናትነት ፍቅር ግን ከሞትም በላይ የሚኖር አሻራ ነው። ልጅሽ ያንቺን ታዋቂነት ሳይሆን ያንቺን እናትነት ነው የሚራበው። ለሱ አንቺ ዘቢባ አይደለሽም፣ እናት ነሽ። ታዋቂነትሽን ለይታ እናትነትሽን ግን ለሕይወትሽ ዋስትና አድርጊ። ጥበብን ለሕዝብሽ፣ ፍቅርን ለቤትሽ፣ ልብሽን ደግሞ ለፈጣሪሽ ስጪ።